ስጠብቅሽ ልኑር ቀኖች ይቆጠሩ ወራቶች ይሄዱ ዘመናት ይለፉ አበቦች አብበው ቅጠሎች ይርገፉ ዘመን ቢቀያየር ቀን መስቶ ቢነጋ ከመንገድ ይገባል ልቤ አንቺን ፍለጋ ፈልግሻለሁ በሐሳብ ከንፌ ሩቅ አይሻለሁ የምነካሽ መስሎኝ እጄን ዘርግቻለሁ ስጠብቅሽ ልኑር እልፍ አላፍ ዘመናት በፍቅር ለኖረ ህይወትም ተስፋ ናት በፍቅር ፈገግታ በደስታ በርቼ ስጠብቅሽ ልኑር እኔነቴን ትቼ በተስፋ ብርሃን ውስጤ ደስታ ብርቶ ከሐሳብ ባህር ውስጥ ከውቅያኖስ ገብቶ ውስጤን አዳምጬ የልቤን ትርታ አይኖቼን ስጨፍን ድምፅሽ በሽኩሽኩታ የልብሽ ትርታ ትንፋሽሽ ሙቀቱ እሱን እየሰማው ይለፍ ዘመናቱ እሱ ይሻለኛል የፍቅር ህመሙ በኔ ላይ ይበርታ አንቺን ሳስታውስሽ ልቤም አንቺን ይምታ አንቺን ሳስታውስሽ ልቤን አንቺን ይምታ